ሰላም ሰላም፣ ጤና ይስጥልን ውድ የኢቴክ ሚዲያ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? ሁሉ አማን ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ለዛሬ ወደ ያስኩላችሁ ቪዲዮ እንሄዳለን ማለት ነው። እንግዲህ ለዛሬ ያስኩትኝ ቪዲዮ መጨረሻ ላይ ስሙን እነግራችኋለሁ። ከዛ በፊት ግን እጅግ በጣም ጠቃሚና በጣም ወሳኝ የሆነ አፕሊኬሽን ነው ማለት ነው። ይህ አፕሊኬሽን በሞባይል የሚገኝ አፕሊኬሽን ነው። እንግዲህ አፕሊኬሽኑን ፕሌይ ስቶር ውስጥ በመግባት ዳውንሎድ ማድረግ እንችላለን ማለት ነው። እንግዲህ እሱን ዳውንሎድ ካደረግን በኋላ እንግዲህ በቀጥታ ምንድን ነው የሚሰራው የሚለውን ነገር እናያለን ማለት ነው። ስሙን ነግራችሁና በኋላ ደግሞ ዳውንሎድ ታደርጉታላችሁ ማለት ነው። እንግዲህ ሁሉም ሰው ይህ አፕሊኬሽን ያስፈልገዋል ማለት ነው። እንግዲህ እስኪ አፕሊኬሽኑን እንክፈተው። እንግዲህ እንደምታዩት አፕሊኬሽኑ ይህንን ይመስላል ማለት ነው። አጠቃላይ በወር ውስጥ ያሉትን ቀናት ወይም ደግሞ መቼ እንደሚውሉና በዓመቱ ውስጥ የሚውሉ በዓላትን እንዲሁም በተለይ ደግሞ ለኦርቶዶክስ ተዋሕዶ ሃይማኖት አማኞች በተለይ ደግሞ ማን መቼ እንደሚውል ወይም ደግሞ አጽዋማት መቼ እንደሚገቡ በደንብ አድርጎ ያሳያችኋል ማለት ነው። እጅግ አድርጌ ነው የወደድኩት እኔ ይህንን አፕሊኬሽን። ብዙ ካሌንደሮች አሉ። እንግዲህ ስሙ ልንገራችሁ፣ ኢትዮ ካሌንደር ይባላል። ኢቲካል ነው የሚባለው ማለት ነው። ስለዚህ በጣም ብዙ የሆኑ አፕሊኬሽኖች አሉ፣ በተለይም ደግሞ ይህን ካሌንደር የሚሰሩ። ነገር ግን ይሄ ለየት ያለው ነው፣ ምክንያቱም ከመጀመሪያው ጀምሮ እስከ መጨረሻው የሚውሉ በዓላትን አጠቃሉ ይይዛል ማለት ነው። እንግዲህ እንደምታዩት ከመስከረም አንድ ይጀምርና በየቀናቱ በየወራቱ የሚውሉ በዓላትን ይናገራል ማለት ነው። ለምሳሌ ይሄ የ2021 ነው። እንግዲህ እንደምታዩት እዚህ ጋር እንደምታዩት ለምሳሌ እዚህ ጋር እንደምታዩት እንግዲህ መስከረም አንድ ቅዳሜ በ2021 ወይም ደግሞ በ2013/14 የነበረው ማለት ነው የአዲሱን ዓመት ነው። አሁን እስኪ ለምሳሌ የ2015ን እስኪ በ2015 ጀምሮ ያለውን እኔ ማለት ነው ከውጭ ስለሚሰማው ድምፅ እጅግ አድርጌ ይቅርታ ጠይቃለሁኝ። በጣም ይቅርታ ከውጭ ስለሚሰማው ድምፅ ማለት ነው። ያው እንግዲህ እሺ፣ እስኪ እዚህ ጋር እንግባና እንግዲህ እንደምታዩት ያ እዚህ ጋር እንደምታዩት እንግዲህ ይሄ የሚያሳየው ምንድን ነው? ዛሬ ቀኑ ነሐሴ 18 መሆኑን በዚች ምልክት ማለት ነው። እንግዲህ እንደምታዩት እቺ 18 ደምቃለች። ከዛ ደግሞ በፈረንጆች ከፈለጋችሁ ደግሞ በሱ ቀጥሎ ያለው 25 ነው ማለት ነው። ዛሬ በፈረንጆች 25 ነው ማለት ነው። ከታች ያለው በፈረንጆች ነው፣ ከላይ ያለው በኢትዮጵያውያን ካሌንደር ነው። ያ ማለት ያው ተመሳሳይ ቀን ስለሚሆን 7 ወይም 8 ቀን ነው የሚደመርበት ማለት ነው። ስለዚህ በዚህ አማካኝነት ማወቅ እንችላለን። እስኪ አጽዋማትን እንዲሁም ደግሞ ሌሎች ነገሮችንም መለየት ስለምንችል ለምሳሌ እነዚህ አረንጓዴ ያለባቸው ለምሳሌ እዚህ ጋር እንደምታዩት የአረንጓዴ ምልክት አለው፣ እዚህም ደግሞ የአረንጓዴ ምልክት አለው፣ እዚህም ደግሞ የአረንጓዴ ምልክት አለው። እንደምታዩት ምን ማለት ነው? ይሄ ማለት ነሐሴ አንድ ምን ማለት እንደሆነ ያሳያል። ነሐሴ 16 ምን ማለት እንደሆነ ያሳያል። ነሐሴ 13 ምን ማለት እንደሆነ ያሳያል። በተለይ ደግሞ ለኦርቶዶክስ በዓላት ማለት ነው። ስለዚህ ለምሳሌ ነሐሴ አንድ ምንድን ነው የሚለውን ማየት እንችላለን። ነሐሴ አንድ እዚች ጋር እንገባና ሚያዚያ፣ ሰኔ፣ ይቅርታ ሚያዚያ 13 ነሐሴ 1 ሰኔ 2 ይሄ 2016 ነው። 2015 ወይም 2014 ነሐሴን እንየው። እሺ እስኪ 2015 2014 ይሄ ነው እንደምታዩት። ምክንያቱም ከታች ያለው 2015 ይሄኛው ማለት ነው። 2015 ስለሚል ይሄ 2015 ስለሚል ይሄኛው ደግሞ 2014 ከላይ ያለው ነው ማለት ነው የሚሆነው። እንግዲህ እስኪ 2014 ነሐሴ አንድ ማለት ይሄ ነው። እንግዲህ እንደምታዩት ይሄው ነሐሴ አንድ ጾመ ፍልሰታ ማለት ነው። በፈረንጆች ደግሞ ማለት ሰንዳይ ኦገስት 7/2022 ማለት ነው። ነሐሴ 13 የሚልም አረንጓዴ የነበረ ደብረ ታቦር ወይም ቡሄ ይላል። ነሐሴ 16 ደግሞ የእመቤታችን እርገት ወይም ደግሞ የጾመ ፍልሰታ መፍቻ ይለዋል ማለት ነው። እንግዲህ ሌሎችን በምንመለከት ጊዜ እንግዲህ እንደምታዩት
እንግዲህ እንደምታዩት 2015 በቀጣይ ዓመት ያሉትን ለማየት ከፈለግ ዘመኑ ዘመነ ሉቃስ ነው። እንግዲህ እንደምታዩት ዘመነ ሉቃስ ነው ማለት ነው። መስከረም አንድ የሚውለው ደግሞ መቼ ነው ማለት ነው? ቅዱስ ዮሐንስ ወይም እንቁጣጣሽ እሁድ ቀን ነው የሚውለው ማለት ነው። እንግዲህ እዚህ ጋር እንደምታዩት እሁድ ቀን ነው የሚውለው ማለት ነው። እንዲሁም ደግሞ መስከረም 17 ወይም መስቀል መቼ ይውላል ማለት ነው? ማክሰኞ ቀን ይውላል ማለት ነው። እንዲህ መውሊድ ለምሳሌ መውሊድን ብታዩ በእስልምና እምነት ተከታዮች ዘንድ ማለት ነው መውሊድ መቼ እንደሆነ ያሳየናል ማለት ነው። እንግዲህ እንደምታዩት መውሊድ መስከረም 28 ይላል ማለት ነው። ህዳር 15 ጾመ ነቢያት፣ እንዲህ እንዲህ እያልን ሁሎችንም በዓላት መለየት እንችላለን ማለት ነው። በጣም ወሳኝ የሆነ በጣም ደስ ያለኝ አፕሊኬሽን ነው። ምክንያቱም ብዙ ሰው የሚዘናጋበትም ነገር ስለሆነ ማለት ነው። በአንድ ከአንድ ጀምሮ እስከ 30 ያሉ በዓላትን በዝርዝር ያስቀምጣል ማለት ነው። በዝርዝር ያስቀምጣል። እንግዲህ ለምሳሌ ያክል እስኪ እኔ ከመስከረም አንድ ጀምሮ ወይም ደግሞ ጳጉሜ 2 ሩፋኤል፣ ጳጉሜ 3 እስኪ ትንሽ ከፍ እናድርገውና ያ እንግዲህ ከዚህ ጀምሮ እንደምታዩት እሁድ መስከረም 1 2015 ቅዱስ ዮሐንስ ነው። ልደታ ናት። በርቶሎሚዎስ ራጉኤል ነው። ሰኞ መስከረም 2 እንደምትመለኩት ታዲዮስ ወይም አባ ጉባ፣ ማክሰኞ መስከረም 3 ባታ፣ ሮቡ መስከረም 4 እያለ እስከ 30 ያሉትን በዓላት በሙሉ እዚህ ጋር ያሳየናል ማለት ነው። እጅግ እንደምትወዱት ተስፋ አድርጋለሁ። በጣም አስተማሪ የሆነ አፕሊኬሽን ነው። እዚች ጋር ቀስቷ ላይ እንደምትመለከቱት እዚች ጋር ትመጡና ኮንቨርት ማድረግ ትችላላችሁ። ቀኑን ለምሳሌ የዛሬው ቀን 24 በፈረንጆች ቢሆን በፈረንጆች 24 ነው ብለን ብናስብ የዛሬው ቀን በእኛ ወይም ደግሞ በእኛ 24 ነው ብለን ብናስብ በፈረንጆች መቼ ነው ብላችሁ እዚህ ጋር ካልኩሌት ለማድረግ ነው። እዚህ ጋር ለምሳሌ 24 ወሩ ደግሞ 11ኛው ነው ብንል 11ኛው ነው ብንል ምሳሌ ነው። ስለዚህ በፈረንጆቹ ስንት ይሆናል ማለት ነው? እንደምትመለከቱት ከታች ቀኑ 12 ሰባተኛው ወር 2022 ይሆናል ማለት ነው። እንደዚህ እያደረጋችሁ የፈለጋችሁትን ቀን ማወቅ ትችላላችሁ ማለት ነው። እንግዲህ ለዛሬ ይህንን ካልን ይበቃናል። እንግዲህ ቻናላችንን ሰብስክራይብ በማድረግ ልዩ ልዩ የሚለቀቁ ቪዲዮዎችን ማግኘት ይችላሉ ማለት ነው። ከኔ ጋር ስለነበራችሁ እጅግ አድርጌ አመሰግናችኋለሁ። እንግዲህ ቻናላችን ጋር ጎራ ብላችሁ እንደምትመለከቱት እንግዲህ በቻናላችን ውስጥ ብዙ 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 ቁም ነገሮች ወይም ደግሞ የቴክኖሎጂ ስራዎች ይቀርቡበታል ማለት ነው። ስለዚህ ከፍ እያላችሁ ሀሳብ አስተያየታችሁንም እየሰጣችሁ እንዲሁም ደግሞ ሁሌ የምንለቃቸውን ቪዲዮዎች እንድትከታተሉ እንጋብዛለን። ይመቻችሁ።